አቤቱ ንጹሕ ልብ ፍጠርልኝ፣ የቀናውን መንፈስ በውስጤ አድስ። ከፊትህ አትጣለኝ፣ ቅዱስ መንፈስህንም ከእኔ ላይ አትውሰድብኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የበረከት ልጆች፣ እንደዚሁም የሰማያዊ መንገድ ሚዲያ እንደምናላችሁ አሜን። የእግዚአብሔር ስሙ ከአጽናፍ እስከ አጽናፍ ዓለም የተመሰገነ ይሁን። ይህ ሰማያዊ መንገድ ሚዲያ ነው። ሰብስክራይብ፣ ላይክ፣ ሸር በማድረግ አብራችሁን ቆዩ። በዛሬው ይዘንላችሁ የቀረብነው የመንፈሳዊ ትረካ መርሃ ግብር ምን ብለን እንጸልይ? አቤቱ እንደ ቸርነትህ መጠን ማረኝ፣ እንደ ምሕረትም ብዛት ኃጢአቴን ደምስስ። ከበደሌ ፈጽሞ እጠበኝ፣ ከኃጢአቴም አንጻኝ። እኔ በደሌን አውቃለሁና ኃጢአቴም ሁልጊዜ በፊቴ ነውና፣ አንተን ብቻ በደልኩ፣ በፊትህም ክፋትን አደረግኩ። በነገርህም ትጸድቅ ዘንድ በፍርድህም ታሸንፍ ዘንድ እነሆ በኃጢአት ተጸነስኩ፣ እናቴም በአመፅ ወለደችኝ። እነሆ እውነትን ወደድክ፣ የማይናገር ስውር ጥበብን አስታውቀኝ። በሂሶጳ እርጨኝ እነጻማለሁ፣ እጠበኝ፣ ከበረዶ ይልቅ ነጭ እሆናለሁ። ሐሴትና ደስታን አሰማኝ፣ የጻድቃን አጥንቶች ደስ ይላቸዋል። ከኃጢአቴ ፊትህን መልስ፣ በደሌንም ሁሉ ደምስስልኝ። አቤቱ ንጹሕ ልብ ፍጠርልኝ፣ የቀናውን መንፈስ በውስጤ አድስ። ከፊትህ አትጣለኝ፣ ቅዱስ መንፈስህንም ከእኔ ላይ አትውሰድብኝ። ደስታንና ማዳንህን ስጠኝ፣ በጽኑ መንፈስም አድነኝ። መንገድህን ለኃጥአን አስተምራቸው ዘንድ ዝንጉዎችም ወደ አንተ ይመለሱ ዘንድ። የመድኃኒቴ አምላክ እግዚአብሔር ሆይ ከደም አድነኝ። አንደበቴን በአንተ ጽድቅ ደስ ይለዋል። አቤቱ ከንፈሮችን ክፈት፣ አፌም ምስጋናህን ያወራል። መስዋዕትን ብትወድስ በሰጠውህ ነበር፣ የሚቃጠለውን መስዋዕት አትወድም። የእግዚአብሔር መስዋዕት የዋህ መንፈስ ነው፣ የተዋረደውና የዋህ ልብ እግዚአብሔር አይነቅም። አቤቱ በውዴታ ጽዮንን አሰማምራት፣ የእግዚአብሔርን ቅጥሮች ይታነጹ። የጽድቁንም መስዋዕት መባውንም የሚቃጠለውን መስዋዕት በወደድክ ጊዜ ያን ጊዜ መሠዊያው ላይ ፍሪዳዎች ይሰዋሉ። አምላኬ ሆይ ልመናዬን ስማኝ፣ ጸሎቴንም አድምጠኝ። ልቤ ተስፋ በቆረጠ ጊዜ ከምድር ዳርቻ ወደ አንተ ጮኻለሁ። በድንጋይ ላይ ከፍ ከፍ አደረከኝ፣ በጠላት ፊት ጽኑ ግንብ ነህ። ተስፋዬ ሆነኸኛልና መራኸኝ። በድንኳንህ ለዘላለም እኖራለሁ፣ በክንፎች ጥላም እጋረዳለሁ። አምላኬ አንተ ጸሎቴን ሰምተሃልና ለሚፈሩህም ርስትን ሰጠሃቸው። ለንጉሥ ከቀን በላይ ቀን ትጨምራለህ፣ ዓመታት ከትውልድ ወደ ትውልድ ይሆናሉ። በእግዚአብሔርም ፊት ለዘላለም ይኖራል። ይቅርታውና ጽድቁን ማን ይፈልጋል? እንዲሁ ለስምህ ለዘላለም እዘምራለሁ፣ ምኞቴን ሁል ጊዜ ትሰጠኝ ዘንድ። አምላኬ ወደ አንተ ገሰግሳለሁ፣ ነፍሴ አንተን ተጠማች። እንጨትና ውሃ በሌለበት ምድረ በዳ ሥጋዬን ለአንተ እንዴት ልዘርጋለህ? ኃይልህና ክብርህ አውቅ ዘንድ እንዲሁ በመቅደስ ውስጥ ተመለከትኩ። ምሕረትህ ከሕይወቴ ይሻላልና ከንፈሮቼ ያመሰግኑሃል። እንዲሁ በሕይወቴ ዘመን አመሰግናለሁ፣ በአንተም ስም እጆችን አነሳለሁ። ነፍሴ በቅቤና በስብ እንደሚጠግብ ትጠግባለች። ደስተኞች ከንፈሮች ስምህን ያመሰግናሉ። ለምኝታዬም አስብሃለሁ፣ በማለዳም እናገራለሁ። ረዳት ሆነኸኛልና በክንፎችህም ጥላ እታመናለሁ። ነፍሴ በኋላህ ተከታተለችኝ፣ እኔንም ቀኝህን ተቀበለችኝ። እነርሱ ግን ነፍሴን ለከንቱ ፈለጓት፣ ወደ ምድር ጥልቅ ይግቡ፣ በሰይፍ እጅ አልፈው ይሰጡ። የቀበሮዎቹም ዕድል ፈንታ ይሁን። ንጉሥ ግን በእግዚአብሔር ደስ ይለዋል፣ በእርሱ የሚምል ሁሉ ይከብራል።
አመፅን የሚናገር አፍ ይዘጋልና። አቤቱ እኔን ለማዳን ተመልከት፣ አቤቱ እኔን ለመርዳት ፍጠን። ነፍሴን የሚሿት ይፈሩ ይጎስቁሉ፣ ክፉውንም የሚመክሩብኝ ወደ ኋላቸው ይመለሱ ይፈሩም። እሰይ እሰይ የሚሉኝ አፍረው ወዲያው ወደ ኋላቸው ይመለሱ። አቤቱ የሚሹ ሁሉ በአንተ ሐሴት ያደርጉ ደስም ይበላቸው። ሁልጊዜ ማዳንህን የሚወዱ ዘወትር እግዚአብሔር ታላቅ ነው ይበሉ። ሁልጊዜ ማዳንህን የሚወዱ ዘወትር እግዚአብሔር ታላቅ ነው ይበሉ። እኔ ድሃና ምስኪን ነኝ፣ እግዚአብሔር ይረዳኛል። ረዳቴ መጠጊያዬም አንተ ነህና፣ አቤቱ አምላኬ ሆይ አትዘግይ። አቤቱ ጆሮህን ወደ እኔ አዘንብልና ሰማኝ። ድሃና ምስኪን ነኝና እኔ የዋህ ነኝና ነፍሴን ጠብቃት። አምላኬ ሆይ አንተን የታመነውን ባሪያህን አድነው። አቤቱ ቀን ሁሉ ወደ አንተ ጮኻለሁ፣ ይቅር በለኝ። የባሪያህን ነፍስ ደስ አሰኛት። ነፍሴም ወደ አንተ አነሳለሁና አቤቱ አንተ መሐሪና ይቅር ባይ ነህና ይቅርታህም ለሚጦር ሁሉ ብዙ ነውና። አቤቱ ጸሎቴን አድምጥ፣ የልመናዬንም ቃል ስማ። ትሰማኛለህና በመከራዬ ቀን ወደ አንተ ጮኻለሁ። አቤቱ ከአማልክት የሚመስል የለም፣ እንደ ሥራህም ያለ የለም። የፈጠርሃቸው አሕዛብ ሁሉ ይምጡ፣ አቤቱ በፊት ይስገዱ፣ ስምህንም ያክብሩ። አቤቱ ድንቅን የምታደርግ አንተ ታላቅ ነህና፣ አንተም ብቻህን ታላቅ አምላክ ነህና። አቤቱ መንገድህን ምራኝ፣ በእውነትህም እሄዳለሁ። ስምህንም ለመፍራት ልቤ ደስ ይለዋል። አቤቱ አምላኬ ሆይ በልቤ ሁሉ አመሰግናለሁ፣ ለዘላለም ስምህን አከብርሃለሁ። ምሕረትህ በእኔ ላይ ታላቅ ናትና ነፍሴንም ከታችኛዋ ሲኦል አድነሃታልና። አምላኬ ሆይ አመፀኞች በእኔ ላይ ተነስተዋል፣ የክፉዎችንም ማኅበር ነፍሴን ፈለጓት፣ አንተም በፊታቸው አላደረግኩም። አቤቱ አንተ መሐሪ ይቅር ባይ ነህ፣ መዓትህ የራቀ ምሕረት የበዛ እውነተኛም ነህ። ወደ እኔ ተመልከት ይቅር በለኝ። ለባሪያህ ኃይልን ስጠው፣ የሴት ባሪያህንም ልጅ አድን። ምልክትንም ለመልካም ከእኛ ጋር አድርግ፣ ጠላቶችንም ይፈሩ። አቤቱ አንተ ረድተህናልና ደስም አሰኝተህናልና። በልዑል ረድኤት የሚያድር በሰማይ አምላክ ጥላ ውስጥ የሚቀመጥ እግዚአብሔርን አንተ መጠጊያዬና አምባዬ ነህ፣ አምላኬና ረዳቴ ነው፣ በእርሱም እታመናለሁ ይለዋል። እርሱ ከአዳኝ ወጥመድ ከሚያስደነግጥም ነገር ያድነኛልና። በላባቸው ይጋርደሃል፣ በክንፎቹም በታች ትተማመናለህ። እውነት እንደ ጋሻ ይከብብሃል፣ ከሌሊት ግርማ፣ በመዓልት ከሚበር ፍላጻ፣ በጨለማ ከሚሄድ ክፉ ሥራ፣ ከአደጋና ከቀትር ጋኔንም አትፈራም። በአጠገብህ 1000 በቀኝህም 10,000 ይወድቃሉ፣ ወደ አንተ ግን አይቀርቡም። በዓይኖቹ ብቻ ትመለከታለህ፣ የኃጥአን ፍዳ ታያለህ። አቤቱ አንተ ተስፋዬ ነህና ልዑል መጠጊያ ያደረገህ፣ ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤትህ አይገባም። በመንገድ ሁሉ ይጠብቁህ ዘንድ መላእክትን ስለ አንተ ያዛቸዋል። እግርህም በድንጋይ እንዳትሰነካከል በእጃቸው ያነሱሃል። በተኩላና በእባብ ላይ ትጫናለህ፣ አንበሳና ዘንዶም ትረግጣለህ። በእኔ ተማምኗልና አድነዋለሁ፣ ስሜንም አውቋልና እጋርደዋለሁ። ይጠራኛል፣ እመልስለትም አለሁ። በመከራውም ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ፣ አከብረውም አለሁ፣ ማዳኔንም አሳየዋለሁ። በእግዚአብሔር መታመን ይሻላል፣
ልዑል ሆይ ለስምህ መዘመር፣ በማለዳ ምሕረትህን፣ በሌሊት እውነትህን መናገር፣ 10 አውታር ባለው በገና ከምስጋና ጋርም በመሰንቆ አቤቱ በሥራህ ደስ አሰኝተኸኛልና በእጅህም ሥራ ደስ ይለኛልና። አቤቱ ሥራህን እጅግ ታላቅ ነው፣ ሐሳብም እጅግ ጥልቅ ነው። ሰነፍ ሰው አያውቅም፣ ልብ የሌለው ይህን አያስተውልም። ኃጥአን እንደ ሣር በበቀሉ ጊዜ፣ ዓመፅን የሚያደርጉ ሁሉ በለመለሙ ጊዜ ለዘላለም እንደሚጠፉ ነው። አቤቱ አንተ ግን ለዘላለም ልዑል ነህ። አቤቱ እነሆ ጠላቶች ይጠፋሉና ዓመፅንም የሚሰሩ ሁሉ ይበተናሉና። ቀንዴ አንድ ቀንድ እንዳለው ከፍ ከፍ ይላል፣ ሽምግልናዬም በዘይት ይለመልማል። ዓይኔም በጠላቶቼ ላይ አይቼ ጆሮዬንም በእኔ ላይ በቆሙ በክፉዎች ላይ ሰማች። ጻድቅ ግን እንደ ዘንባባ ያፈራል፣ እንደ ሊባኖስ ዝግባም ይበዛል። በእግዚአብሔር ቤት ውስጥ የተተከሉ ናቸውና በአምላካችንም አደባባይ ውስጥ ይበቅላሉ። ያን ጊዜ በመልካም ሽምግልና ይበዛሉ፣ እረፍት ያላቸው ሆነው ይኖራሉ። አምላካችን እግዚአብሔር እውነተኛ እንደሆነ ይናገራሉ፣ በእርሱ ዘንድ አመፅ የለም። እግዚአብሔር ነገሰ፣ ክብርንም ለበሰ። እግዚአብሔር ኃይልን ለበሰ፣ ታጠቀ፣ ዓለምንም እንዳትናወጥ አጸናት። አቤቱ ዙፋነ ከጥንት ጀምሮ የተዘጋች ነው፣ አንተ መቼስ እስከ ዘላለም ነህ። አቤቱ ወንዞች ከፍ ከፍ አደረጉ፣ ወንዞቹ ቃሎቻቸው ከፍ ከፍ አደረጉ። ከብዙ ውሃዎች ድምፅ የተነሳ የባህር እንቅስቃሴዋ ድንቅ ነው። ድንቅስ በልዕልና የሚኖር እግዚአብሔር ነው። ምስክር እጅግ የታመነ ነው። አቤቱ እስከ ረጅም ዘመን ድረስ ለቤት ምስጋና ይገባል። አቤቱ ጸሎቴን ስማ፣ ጩኸቴንም ወደ አንተ ይድረስ። በመከራዬ ቀን ፊትህን ከኔ አትመልስ። ጆሮህን ወደ እኔ አዘንብል፣ በጠራሁ ጊዜ ፈጥነህ ስማኝ። ዘመኔ እንደ ጢስ አልቋልና አጥንቶችም እንደ ሳር ደርቀዋልና ተቀሰፉ። ልቤም እንደ ሳር ደረቀ፣ እህል መብላት ተረስቶኛልና። ከጩኸቴ ድምፅ የተነሳ ሥጋዬ ባጥንቶቼ ላይ ተጣበቀ። እንደ ሜዳ አህያ ሆንኩ፣ ሌሊት በወይን ቤት እንዳለ እንደ ጉጉት ሆንኩ። ተጋሁ፣ በሰገነትም እንደሚኖሩ ብቸኞች ድንቢጥ ሆንኩ። ጠላቶቼ ሁልጊዜ ይሰድቡኛል፣ የሚያሳድዱኝም ተማማሉብኝ። አመድን እንደ ልቅም ያለውና መጠጤንም ከእንባዬ ጋር ጠጥቻለሁና። ከቁጣ መቅሰፍት የተነሳ አንስተህ ጥለኸኛልና ዘመኔም እንደ ጥላ አለፈ፣ እኔም እንደ ሳር ደርቄአለሁና። አንተ ግን አቤቱ ለዘላለም ትኖራለህ፣ መታሰቢያህም ለልጅ ልጅ ነው። አንተ ተነስ፣ ጽዮንንም ይቅር በላት፣ ይቅር ትላት ዘንድ ጊዜዋ ነውና ዘመኗ ደርሷልና። ባሪያዎች ድንጋዮች ወደደዋልና መሬቷንም አክብረዋታልና። አቤቱ አሕዛብ ስምህን፣ ነገሥታት ሁሉ ክብርህን ይፈሩ። እግዚአብሔር ጽዮንን ሰርቷታልና በክብሩም ይገልጣልና። ወደ ድሆች ጸሎት ተመልከት፣ ልመናቸውን አልናቀም። ይህችም ለሚመጣ ትውልድ ተጻፈች። የሚፈጠር አሕዛብ እግዚአብሔርን ያመሰግነዋል፣ ከሰማይ ሆኖ መቅደሱን ተመልክቷልና። እግዚአብሔር ከሰማይ ሆኖ ምድርን ጎብኝቷልና የእስረኞችን ጩኸት ይሰማ ዘንድ የተገደሉትንም ሰዎች ልጆች ያድን ዘንድ የእግዚአብሔር ስም በጽዮን ምስጋናዋ በኢየሩሳሌም ይነገር ዘንድ አሕዛብ በአንድነት በተሰበሰቡበት ጊዜ ነገሥታትም ለእግዚአብሔር ይገዙ ዘንድ በኃይሉ ጎዳና መለሳቸው። የዘመኔን ማነስ ንገረኝ፣ በዘመኔ እኩሌታም አትውሰደኝ። ዓመቶችህ ለልጅ ልጅ ናቸው። አቤቱ አንተ አስቀድመህ ምድር መሰረትክ፣ ሰማይንም የእጅ ሥራ ናቸው። እነርሱም ይጠፋሉ፣ አንተ ግን ትኖራለህ። ሁሉ እንደ ልብስ ያረጃል፣ እንደ መጎናጸፊያም ትለውጣቸዋለህ፣ ይለወጣሉም። አንተ ግን ያው አንተ ነህ፣
ዓመትም ከቶ አያልቅም። የባሪያዎች ልጆች ይኖራሉ፣ ዘራቸውም ለዘላለም ይጸናሉ። ክብር ምስጋና ይሁን አንድ አምላክ ለሆነው ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለሙ ድረስ አሜን። ይህ ሰማያዊ መንገድ ሚዲያ ነው። ሰብስክራይብ፣ ላይክ፣ ሸር ማድረጋችሁን አትዘንጉ። በያለንበት ሰላም እግዚአብሔር አይለየን። ሀገራችን ኢትዮጵያን ሰላም ያደርግልን፣ ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።